ቤተሰብ ዙሩ ከሮ ከሮ በጣም በጣም በውስጥ ተቋፍሮ ተቋፍሮ ማለት ነው እንግዲህ በአደባባይ ቪዲዮ ይዘው ለመምጣት ተገደዋል እነ ጽጌ ጽጌ ምን ተደረገች ምን ደረሰባት አብርሽ ምን አደረገ ዳኒስ ምን አደረገ በጣም ከባዱና ደግሞ እጅግ በጣም አሳሳቢ የተናገረችው የሩታ ንግግር ሰላም የኔ ውድ ቤተሰቦች እንዴት ናችሁ በያላችሁ በሰላማችሁ ይብዛለን እንግዲህ የነጽጌና አብርሽ ዛቻ በጣም አሳሳቢ ደረጃ ደርሶ ነበር በግላጭ እንግዲህ እነሱ ናቸው ያዘጉብኝ ብለው መቶ ፐርሰንት እርግጠኛ ሆነው ሲናገሩ ነበር በጣም ግራን የሚያጋባው በነገራችን ላይ በዚህ አኳሆናቸው በጣም ከባድ ደረጃ ውስጥ እንደሚደርሱ ምንም ጥርጥር የለውም ሲቀጥል ራሱ ይህ ቪዲዮ ከተለቀቀ ይህን ቻናል እንዴት እንደማደርገው ወይም ደግሞ እኔ ምን እንደማደርግ እናንተ ታያውቃላችሁ ሲል ነበረ ጽጌ እንግዲህ አድስ ሌላ ቻናል ከፍታ ቪዲዮ ቀርጻለች ይህንን እንግዲህ ያለ ፍላጎታችን ልንቀረጽ አንፈልግም ዞር በሉልን ምናምን ነገር ትንሽ ወጠርጠር የማለት ነገር አሳይተውናል እነ አብሬሎ ማለት ነው እውነት ለመናገር ግን በዛሬ አክታችሁ ላይ ብዙ አልተመቻችሁኝም ይቅርታ አድርጉልኝና ማለት ነው ምክንያቱም ጸጌም ዳኒም በስነ ነው የመጡት ከአሁን በፊት በተደጋጋሚ ለማናገር ብንሞክር አደለም ሊያናግሩን ስልክ ደውለን ነበር አደለም ሊያነሱልን በአካል ሄደን አናግሩን ስንላቸው ሊያናግሩን ፈቃደኞች አይደሉም ብለዋል ለዚህ ደግሞ ለተጠየቁት ጥያቄ መልስ የመስጠት ግዴታቸው ነው አይደለም ቤተሰብ እና ብሩሽ ቻናላችንን አዘግታችኋል እናንተናችሁ ያዘጋችሁት ተብለዋል አደለ ለምን ምላሽ አልሰጡም አንድ ሲቀጥል ደግሞ ምላሽ አልሰጡም ስልክ ሲደውልላቸው አላነሱላቸውም ቀጥታ ሄዱ ሊያናግሯቸው አልፈለጉም ይህ ከተጠያቂነት ውስጥ ይከታቸዋል ብዬ ነው ማስበው ምክንያቱም እነሱ አብረው ተነጋግረው ሰሩ የወላቸው የተናገሩት ነገር ያፎ ለምታበቅ ቢያይታሽ ማለት ሩታ እንኳን ተዘጋ ደጋረ አለቻት ይሄ ብዙዎች ዘንድ ጋ ይሄድና እውነትም እነዚህ ልጆች አድርገውታል አላደረጉትም እንድትባይ ያደርጋል ሲቀጥል ደግሞ ሰው በስነስርዓት አክብሯችሁ ሲመጣ እንደዚህ አይነት ፊት አይተናናቅም የሚገርማችሁ ነገር ካሜራውን አጥፉልናሉ። ለምን ካሜራ ሊጠፋ ቻለ እንዲጠፋ ፈለግ አንደኛ ሁለተኛ ነገር ደግሞ ስህተት ከሌለባችሁ ጥፋት ከሌለባችሁ በልበ ሙሉነት ማናገር ትችላላችሁ ካሜራም ኖረም አልኖረም ምንም ለእናንተ ኖርማል ነው ማለት ነው ለምን ሀቀኞች ናችሁ ያለዛ ግን ካሜራ አጥፉልን ለምን አላቸዋቸው? ካሜራውን አጥፉ ነው በስነስርዓት እንነጋገር የተባለበት ምክንያት ምንድን ነው ይሄ ራሱን የቻለ አንድ ሌላ ሚስጥር ነው የሚያወጣባችሁ ሌላው ደግሞ እንግዲህ ሩታን ማነው ዳኒ ማን አብርሽ ፀጌን ወርውራት ነው ሄደው በነገራችን ላይ ራሱን ለመቆጣጠር ሞክሮ ይሁን የፍራቻ ይሁን ባላቅም ዳኒሻ ግን ያው ያው ተገፍታትሯል ተሰነዛዝረዋል ግን ለምን እንደዛ ልትወረውር አትቻልክ የሚል ጥያቄ አለኝ ምናልባት አንተ በጸባይ ከሆንክ ትግስተኛ ከሆንክ ሴት ልጅ እኔ እንድትጎዳ አልፈልግም ለሴት ብዙ ያው አብርሽን በጸባይኛ ነው የምናውቀው እና ያነጋገሩ ላይ ግን በጣም ብዙ ነገር ነው ስተፋያየት እኔ እንደራሴ ማለት ነው ማለት ያለ ፍላጎታችን ካሜራ እንድንቀረጽ አንፈልግም ዩቱበር ናችሁ ዩቱበር እስከሆናችሁ አለም እስከ አለም ስትለምትንሸራሸሩ ምንም ይሄ እንደዚህ ሊያስብዳቸው አይችልም ምን እንዳለት ታውቃላችሁ ደግሞ ምናልባት ቻናልሽን ለማሳደግ ፈልገሽ ከሆነ ምናምን አላለብ እነ ጽጌና እነ ዳንያውን በእናንተ ለማደግ ው ነው ከምር እኛን ብትሉ ያምራል እና በጣም ነው ምትን ያለ ለማንኛውም ግን እንግዲህ እና በሚወጡበት ሰአት ነው ካሜራ ደቅ ነው ለማናገር የሞከሩት እውነት ለመናገር ግን ውጥርጥር ጥር ብላችሁ ያተናገራችሁትና ይሄ ከእናንተ ጨዋንን ከምትሉ ሰዎች አይጠበቅም እና እኔ እውነቱን ልንገራችሁ ግን እነዚህ ልጆች ግን ምናልባት ጋይ እንዳርገሹ ሊሆን ይችላል ነው የሚላት እኔ እንኳን እንደዛ ባላርግ ስለይቱ እውቀት ባይኖረኝ ማንጅ የሚያደርግ ማናጀር አለኝ አለች ጽጌ እና ሄደ ሸሱን ጠይቅ ይኛን አታድገሚኝ ሳልፈልግ መጥሆ ነገር አታናግርኝ የኔመ ቤት አለች ወይዘሮሩ ታ ማለት ነው እና ለማንኛውም ግን እኔ በዚህ አይነት ቅጥያ በዚህ አይነት መንገድ ከሄደ በጣም ከባድ ደረጃ ላይ ነው የምትደርሱት ብዬ ነው ማስበው ያው በዚህ አጋጣሚ እንግዲህ የተናገሩት ነገር ከሳለው ከተሻለው ነው እዛ ከመድረሳችሁ በፊት ግን ከየትም ከየትም ያላችሁ ሰዎች ተጠግታችሁ ነገሩን በስነ ስርዓት ማየት ትችላላችሁ እውነን ለመናገር ግን እኔ የምማቀው አንድ ቻናል የሆነ ቻናል ሪፖርት ከተደረገበት የሚያስታውቅ ይመስለኛል ማን እንደሆነ ሪፖርት ያደረገበት እንዴት ሊናገር አይችልም እኔ ያልገባኝ ነገር ይሄ ነው እና ሪፖርት ሲደረግ እኮ የማን እንደሆነ ያስታውቃል ለምን እያሏት ነው ያሏት ያሉት ግን እናንተ ናቸው ከእናንተ ሌላ ማንም ሊያዘጋ አይችልም ያሉበት ምክንያት እኔ አንድ ነገር ልንገራችሁ ማለት እንደዚህ ሁኔታቸው ሳይሆን አብሪሽ ላይ ሁኔታቸው ማለት ከኛ ሌላ ወይንም ደግሞ እኛን እንዲበለጡ አይፈለጉም ይመስለኛል ሁኔታቸው ጽግ እንግዲህ በሁለት ር ነው ዘጠና ምናም የገባችው እንግዲህ በአጭር ጊዜ ውስጥ ወደ መቶ ልትገባ የነበረች ሰውናት ና ሪከርድ ልትሰብር ነበር በነገራችን ላይ ስለዚህ ይህ ነገር እንግዲህ ጠላት ከእናንተ ውጭ ሌላ ማንም የለም የተባሉበት በባለፈው አንድ ሁለት ቃላቶችን ተነጋገሩ ተነጋግረው ነው እንግዲህ እኛ የምናውቀው ተነጋግረው እንጂ ሌላ ጸብ እንዳላቸው የምናውቀው ታሪክ የለም እኔ በጣም ያደነኳት ነገር ጽግዬን ነው ምላቸው የምር እውነትም የከተማ ሰው እውነትም የተማረ ሰውን ሆና ያገኘዋት ግን እንደዛ ገፍት ሯስ እንደዛ ሲያደርጋት ዳኒ ሊመታ እንትን ሲል ሁለታቸውንም ተዉ በቃ ብላ ነው እንትን ያለችው ዳኒ ደግሞ እንቢ ብሎ ጭራሽ ቤታቸውን የወጣው እና ብሮሽ ቤት ከማለ ደግሞ እንደምንም ተናንቃ እንግዲህ አስወርደዋለች ተመልሷል ማለት ነው ያው እዚህ ጋር ስለመጣ እንትንላለሁ ምናምን ነገር ነው ያሉት በባለፈው እንግዲህ ድጋሜ ከዛ በፊት ከካሜራ ሳይዙ ያለ ካሜራ ሄደው ነበረ ነገር ግን ካሜራ እንዲቀረጽ አንፈልግም ብለው ወይንም ደግሞ ከዘበኛው ጋራ በጣም ግብ ግብ ከፈጥረውባቸው አትገቡም ተብለው ከልክሏቸው ተመልሰዋል ማለት ነው ሲናገሩ እንደሰማሁት ማለት ነው በዚህ አጋጣሚ ደግሞ እንግዲህ የጽጌ ነኝ የሚል ሌላ ሰው ሲደባደብ ደግሞ አይተናል በጣም ነገሩን እያሰፋችሁ ነው ትመጡት ስለዚህ ተነጋግራችሁ በመካከል ብትፈቱት የተሻለ ነው እኔ ግን ጥርጣሪ ውስጥ የገባሁት ለምደን ታውቃላችሁ ካሜራውን አጥፉትና እንነጋገር ያሉበት ያለበት ነገር አብርሽ እውነት ለመናገር በጣም ጥርጣሪ ውስጥ ነኝ እነሱ ደግሞ መቶ ፐርሰንት እርግጠኛ ሆኖ ሌላ ጠላት ማንም የለንም ነው ያሉት እንግዲህ አይታወቅም በመካከል ሰው ዛሬ የሚያስማማ የለም የሚያጣላ እንጂ እነሱ እንዲጣሉ በመካከል ይህንን ነገር አድርገው ሌላ ሰው ሪፖርት አድርገው ከሆነ እነ ጽጌና እነ ዳኒ በመጀመሪያ በትክክል ስለ ዩቱብ ቻናል የሚያቅ እንግዲህ ነው ጌሻም አሉ እዛ ሄደሽ ቼክ ማስደረግ ትችያለሽ ቼክ አስደርገሽ አንቺ ኢሜልሽን ፓስወርድ መቀየር ነው ምንም ኖርማል ነገር ነው ብዬ ነው ማስበው ምክንያቱም ነገሩ ሰማይ ደርሶ እና ብርሽም ሌላ ነገር ውስጥ እንዳይገቡ ማለት ነው እና በዚህ አኳሁን እኮ አንተኒ ዝም ካልን ቻናል ታሰጋለ ብሎ ነው ዳኒ ሲናገር የነበረው በነገራችን ላይ ግን እኔ በጣም በጣም የጭንቅላቴን ጭንቅላት ሁለት ነገሮች ናቸው ካሜራውን አጥፎ እና ንነጋገር አንድ እሳይ እንኳን አዘጋን ደጋ አደረግኝ ያለችው ነገር የሩታም ሌላ አንድ ሁለተኛ ጥያቄ ነው የሆነብኝ ማለት ነው ያው ሩታ አነጋግሯ ጭራሽ ራሱ ገና በስነስርአትነት ሲሉ እንዴት እንደተውጣጠራቸው ማለት ነው እንደዚህ ማድረግ አይገባችሁም ከእናንተ ማለት ነው ስለዚህ የከባባችሁ ሰው ሁሉ መልሶ ነው ወደታች የሚያወርዳችሁ ስለዚህ በስነ ሁሉንም ነገር በጸባይ ለጥያቄቸው መልስ መስጠት አለባቸው ግዴታችሁ ነው እናችሁ ወይ እሱ ግን ያው እንዳለው ከሆነ እኔ የማንንም ቻናል አላዘጋውም ሲል ነበር አብርሽ እነሱ ደግሞ አንተነ ከአንተ ሌላ ጠላት የለንም ብለዋል መጨረሻው ምን እንደሚሆን ግን አላቅም እንግዲህ ምላሹን እምና ቤተሰብ የዛሬ ሀሳቤ እንግዲህ እኔ የተመቸኝ ማለት አይምሮ ላይ የመጣልኝ ይህንን ነገር ማቆም አለባቸው ብያሰብኩትን ነው አሳቤ የሰጠውት እናንተ ደግሞ ምንትላላችሁ እንዴት አያችሁ ድብድባቸውን በተለይ ግን ጽጌን ያገባጠራት ያሽከረከራት ነገር ግን ለምን ለምን አብርሽ አይደረግም